ሰላም ጤና ይስጥልኝ። እንደምን ዋላችኋል የቻናሌ ቤተሰቦች? በእያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ባሳለፍነው ሳምንታት በጣም መነጋገሪያ የሆነ ዜና አንድ ዜና ሰምተን ነበረ። እሱም ሀናን የእህታችን ሞት ነበረ። ከፎቅ ወድቃ ነው፣ አንድ ሰው ገሏት ነው እየተባለ ብዙ ወሬዎችም ሲናፈሱ ነበረ፣ ብዙ ነገሮችም ሲባሉ ነበር። እንግዲህ ሰሞኑን ደግሞ በዚህ ሁለት ቀን ትናንትናና ዛሬ የወጣ አዲስ መረጃ አለ፣ የፍርድ ሂደቱን ተከትሎ ማለት ነው። እሱን ዜና ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። የቀድሞው የጅማ ከተማ ማዘጋጃ ቤት ኃላፊ ከድር አህሰን ላይ ሲከናወን የቆየው የፖሊስ ምርመራ የጊዜ ቀጠሮ መዝገብ ተዘጋ። ከጅማ በመምጣት በአዲስ አበባ ሆቴል ከስምንተኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችው ሀናን መሐመድ ምክንያት ፍቅረኛዋ ከድር አህሰን ለአንድ ወር በላይ ታስሮ በጊዜ ቀጠሮ ምርመራ ላይ እንደነበረ እናውቃለን። በሰኔ 16 ቀን በነበረው የፍርድ ቤት የጊዜ ቀጠሮ ፖሊስ የአስከሬን ምርመራ ውጤት ላይ የባለሙያ ማብራሪያ እና ተጠርጣሪውን ወደ ጅማ ለመሄድ የቆረጠውን የአውሮፕላን የበረራ ትኬት ማረጋገጫ ለማቅረብ ተጨማሪ ጊዜ ይስጠኝ ባለቱን ተከትሎ ፍርድ ቤቱ የአስከሬን ምርመራ ውጤቱን ማብራሪያ እና የአውሮፕላን ትኬት ማረጋገጫ ፖሊስ እንዲያቀርብ ለመጨረሻ ጊዜ ተጨማሪ 6 ቀን መፍቀዱ ይታወሳል። ይሁንና ፖሊስ በዛሬው ቀጠሮ የጊዜ ቀጠሮ ምርመራ ስራ ማጠናቀቁን ለችሎት አስታውቋል። ይሁንና ግን በአቃቢ ክስ ለማስመስረት የ7 ቀን ጊዜ እንዲሰጠው ፖሊስ ፍርድ ቤቱን ጠይቋል። የተጠርጣሪው ጠበቃ በበኩላቸው ፖሊስ ምርመራውን ካጠናቀቀ መዝገቡን ሊዘጋ ይገባል እንጂ አቃቢ ክስ እንዲመሰርት ተጨማሪ ጊዜ ይሰጠኝ ብሎ ያቀረበው ጥያቄ የህግ አግባብነት የሌለው ሲሆን ሲሉ ተቃውመዋል። ጉዳዩ የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት በበኩል አቃቢ ህግ ከፈለገ ቀርቦ ይጠየቃል እንጂ ፖሊስ ክስ ለማስመስረቻ ተጨማሪ ጊዜ ይሰጠኝ ብሎ ጥያቄ ማቅረብ እንደማይችል በመግለጽ የፖሊስ ጥያቄው ውድቅ አድርጎታል። በተጨማሪ ፍርድ ቤቱ የፖሊስ ምርመራ የጊዜ ቀጠሮ መዝገቡን እንዲዘጋ አዟል። ይሁንና የጊዜ ቀጠሮ አቃቢ ክስ ለመመስረት ባለመቻሉ ከድር አህሰን ከእስር ተፈትቷል። የስምንተኛ ፎቅ ወድቃ ህይወቷ አልፏል በተባለችው የፍቅረኛው ሀናን መሐመድ ሞት ምክንያት ተጠርጥሮ ከአንድ ወር በላይ በእስር የነበረው የቀድሞ ጅማ ማዘጋጃ ቤት ኃላፊ ከድር አህሰን ከትንሽ ሰዓታት በፊት ተፈትቷል። ተጠርጣሪው ላይ ሲከናወን የነበረው የጊዜ ቀጠሮ ምርመራ መጠናቀቁን መዝገቡ እንዲዘጋ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት በዛሬው ቀጠሮ ትዕዛዝ መስጠቱ ይታወሳል። ተከሳሽ ጠበቃ አካል ነጻ የመውጣት የመብት ጥያቄ ያቀረቡ ሲሆን አቃቢ ክስ ከመመስረት ባለመቻሉ ተጠርጣሪው ከእስር እንዲፈታ መደረጉን ገልጸዋል። እንግዲህ በዚህ መልኩ የፍርድ ሂደቱ ሄዶ ሰውየው ማለት ያው ፍቅረኛ የነበረው በወቅቱ ከእስር እንዲፈታ ተዝዟል ማለት ነው። ነገራችን ላይ ያው ልጅቷ አንድ ሞታለች። እግዚአብሔር ነፍሷን ይማርልን። እንደገና ነፍሷ በሰላም ትረፍ። የኢትዮጵያ ፍርድ በጣም የሚታወቅ ነው። ገና ሳይታወቅ በቃ ሳይታለም የተፈታ ነገር ነው ባጭሩ። እኔ በጣም የገረመኝ ነገር አለ። ማለት ኢትዮጵያ ውስጥ ገንዘብ ካላችሁ ምን ማድረግ ትችላላችሁ? ብቻ ብዙዎቹ ብዙ አስተያየት እየሰጡ ነው እና እኔ በጣም ትክክል አይመስለኝም። እስኪ ሁላችሁም የተሰማችሁ ነገር ኮሜንት ላይ ጻፉልኝ። በዚህ ፍርድ ትክክል ነው ብላችሁ ታምናላችሁ ወይስ የእናንተ ሀሳብ ምንድን ነው? እስኪ አንድ ሁለት ሀሳብ ጻፉልኝ፣ ሁላችሁም ኮሜንት ላይ አስቀምጡልኝ። በእርግጥ እውነቱን የሚያውቀው አንድ ፈጣሪ ነው፣ እግዚአብሔር ነው አንድ እውነት የሚያውቀው። እኛ እናቀም በቦታው አልነበርንም። ይሄ ነው ብለን ዲቴል መናገር አንችልም፣ ምክንያቱም ቦታው ላይ ስላልነበርን ማለት ነው። ነገር ግን በነፃ ይለቀቅ ደግሞ በጣም በአጭር ጊዜ ውስጥ ማለት ነው። በነፃ ይለቀቅ ሲባል ትንሽ
ለቤተሰቦቿ ለእናቷ ለአባቷም ደግሞ መጽናናቱን ይስጣቸው። ገና ወጣት ነበረች፣ በጣም ቆንጅዬ፣ ገና ሩጥ አልጠገበች። በቃ ነው የምንበላት። ገና በቃ ወጣት ነበረች፣ ብዙ ህልም ነበራት፣ ብዙ ነገሮችን እያሰበች ነው ወደፊት ብዙ በቃ ህይወት እንደዚህ በጣም አጨነች እና ምንም አይባልም። ሌላ ማሟታችን አሳምርልን ነው የሚባለው። በጣም ያሳዝናል። እኔ በበኩሌ በጣም ነበር ያሳዘነችኝ። ብዙ ህልም ነበራት፣ ብዙ ነገር ብዙ አቅዳ ነበረ፣ ለማግባት ራሱ እያሰበች ነበረ እና በድንገት ነው እንግዲህ ይሄ ነገር የተፈጠረው። ብቻ በጣም በተፈጠረው ነገር አዝንናል። የኢትዮጵያ መላው የኢትዮጵያ ህዝብ ነው መነጋገሪያ ሆኖ በየሚዲያው በየሶሻል ሚዲያው ሲተላለፍ ነበረ ማለት ነው። እንግዲህ ፍርድ ላይ እስኪ ያላችሁን ሀሳብ አስተያየቶቻችሁን አስቀምጡልን። አብራችሁን ስለነበራችሁ ቪዲዮውን እስከ መጨረሻ ስላያችሁልኝ እጅግ በጣም አመሰግናለሁ። አዲስ ከሆናችሁ ላይክ በማድረግ ከዚህ በኋላ ቤተሰብ አድርጉኝ። ሰብስክራይብ በማድረግ እንዲሁም ሌላው ደም ሊያቀርብ በመጫን ቤተሰብ እንድታደርጉኝ በአክብሮት እጠይቃችኋለሁ። ምንም በሌላ ቪዲዮ በሌላ እስከምንገናኝ ድረስ በሰላም ቆዩልኝ እያልኩኝ ቸርባል ቆየ ሀገራችን ኢትዮጵያ ሰላም ያርግልን እላለሁ። ዳር ድንበሯን ሰላም እና ህዝቦቿ በሰላም ወጥተው በሰላም እንዲገቡ ቦታው ላይ የነበራችሁንም ሀገራችን በጸሎት በድዋ እናስምላለሁኝ። በሌላ ሁሉንም የሚያውቀው አንድ ፈጣሪ ነው። ሰላታችን እንግዲህ እግዚአብሔር አምላክ ነፍስሽ በሰላም እንድታርፍ እመኝልሻለሁ። ለቤተሰቦችም አብዝቼ አብዝቼ ጸልያለሁ። በሰላም እኔ እንጃ ምን ልበላችሁ፣ መጽናናቱን እንዲሰጣቸው ገና ወጣት ልጃቸውን ነው ያጡትን በሞት እና ቤተሰቦቼ ስለነበረን ጊዜ በጣም አመሰግናለሁኝ።